ሰላም ጤና ይስጥልን የሳይበር ቱ ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ ቱቶሪያል ይዤላችሁ የቀረብኩት የተለያዩ መረጃዎችን ወይም ከዴታቤዛችን ውስጥ ያሉ ቴብሎችን ወደ ተለያየ ፎርማት ወይም ወደ ተመሳሳይ ሌላ ዴታቤዝ ውስጥ እንዴት ኤክስፖርት ማድረግ ወይም ወደ ሌላ ፎርማት እንዴት ኤክስፖርት እንደምናደርግ እና በተመሳሳይ ደግሞ ከሌላ ሶርስ ከሌላ ዴታቤዝ ወደኛ እንዴት ኢምፖርት ማድረግ እንደምንችል የምናይበት ቪዲዮ ቱቶሪያል ነው የሚሆን። እስከ መጨረሻው ድረስ አብራችሁ እንድትከታተሉ ጋብዛለሁ። የተለያዩ መረጃዎችን ወይም ቴብሎችን ወይም ፋይሎችን ወደ አለንበት ዴታ ሶርስ ኢምፖርት ማድረግ ስንፈልግ መጀመሪያ ዴታቤዛችን እንመርጥና ከዴታቤዛችን ላይ ራይት ክሊክ እናደርጋለን። then ታስክ የሚለው ሜኑ እንመርጣለን። then ኢምፖርት ዴታ የሚለው ነው ክሊክ የምናደርግ። ኢምፖርት ለማድረግ ኢምፖርት ዴታ የሚለው ላይ ክሊክ እናደርጋለን። then እዚህ ዊዛርድ ላይ ጀስት ኢንፎርሜሽን ነው ኔክስት ነው የምንል። አሁን ኢምፖርት የምናደርግበት ሶርሳችን የት እንዳለ ሶርሱን መምረጥ ያስፈልጋል ማለት ነው። እዚህ ጋር በደንብ እያነበብን ኔድ ዴታ ሶርስ ነው የሚለው። ሶርስ ማለት የምናመጣው ዴታ ያለበት ፎርማቱ። እዚህ ጋር ፎርማቱ SQL ነው ወይ ዴስቲኔሽናችን SQL ነው። ነገር ግን የምናመጣው ፎርማት ለምሳሌ ከአክሰስ ከሆነ ወይም ከSQL ከሆነ መምረጥ አለብን ማለት ነው። አሁን ከአክሰስ ከተለየ ፎርማት ላምጣ ካልኩ ከማይክሮሶፍት አክሰስ ከሚል ሶርስ እናመጣለን። የት ነው ያለበት ቦታ? ይሄ ፎርማቱ ነው፣ ግን አሁን ቦታው የት ነው? ማይ ዶክመንት ነው ያለ፣ ዲስክቶፕ ነው ያለ፣ ወይ ሲ ላይ ዲ ላይ ያለበትን ቦታ መርጣለን። ለምሳሌ ዶክመንት ከሆነ ዶክመንትን መርጥና ፋይሉን መርጣለሁ ወይም ዴታቤዙን መርጣለሁ ማለት ነው። አሁን HRS የሚባል ዴታቤዝ አለ። እሱን ዴታቤዝ ከመረጥኩ በኋላ ፓስወርድና ዩዘር ኔም ካለው ዩዘር ኔሙንም ፓስወርድንም እናስገባለን። ከሌላው ደግሞ ሲምፕሊ ኔክስት እንላለን ማለት ነው። አሁን ዴስቲኔሽናችን ነው ቅድም ያመጣነው የሚመጣው ዴታቤዝ ያለበት ሶርስ ነው የሞላ ነው። አሁን ደግሞ ዴስቲኔሽናችን ምን ነው? SQL ነው። በትክክል SQL ነው። ነገር ግን ኦራክል ከሆነ ኦራክል ማድረግ፣ ኤክሴል ከሆነ ኤክሴል፣ አክሰስ ከሆነ አክሰስ፣ ወደ ተለያዩ ፎርማቶች የሆነ እየተጠቀምንበት ያለው ከረንትሊ እሱን ነው ማለት ነው። አሁን ግን እኛ ያለን SQL ሰርቨር ነው። ስለዚህ SQL ሰርቨር ትክክል ነው። ሰርቨር ኔሙም ትክክል ነው። ዴታቤዝ ስሙ ደግሞ የት ዴታቤዝ ላይ ነው ማምጣት የፈለኩኝ? እዚህ ዴታቤዝ ላይ ነው። አሁን እዚህ ዴታቤዝ ከሆነ CTC ዴታቤዝ ነው። CTC ተመርጧል ባይ ዲፎልት። ABC ከሆነ ግን እዚህ መጥቼ ABC ብዬ መጻፍ እችላለሁ። እዚህ ጋር መጥቼ ABC ብዬ መጻፍ እችላለሁ፣ ወይም እዚህ ውስጥ ካሉት ሜኖች ውስጥ መጥቼ መምረጥ እችላለሁ። አሁን CTC ዴታቤዝ ውስጥ ካሉት ኮርስ ኢንስትራክተርና ስቱደንት ቴብል ጋር አብሮ እንዲያመጣልኝ የፈለኩኝ ብዬ ኔክስትን ክሊክ አደርጋለሁ ማለት ነው። አሁን ኮፒ የሚያደርገው ኮፒ ዴታ ፍሮም one or more tables or views ነው የሚለው። ኦኬ ኔክስት። አሁን እዛኛው ዴታቤዝ ውስጥ HRS የሚባለው ኢምፖርት የምናደርግበት ቦታ ብዙ ቴብሎች ያሉት ዴታቤዝ ነው። ከነዚህ ውስጥ እኔ ማንን ነው ማምጣት የፈለኩኝ? ኦኬ ማን ላምጣው? ኦኬ በርዝ ይምጣ። በርዝ የሚል ቴብል እናምጣ። በርዝን መርጠን ኔክስት። ብዙ ቴብሎችን ባይዘይ ኢምፖርት ማድረግ እንችላለን። አት ታይም ፊኒሽ ነው የምንለው ስንጨርስ። አሁን ፕሮግረሱ ጀምሯል። የመጀመሪያው ሰክሰስፉል ነው። ኦኬ ሁሉም ሰክሰስፉሊ አልቀዋል። 11ዱም ስቴፖች ሰክሰስፉሊ አልቀዋል። ክሎዝ እንበለው። ወይም ሪፖርቱን ማየት ከፈለግን እዚህ ጋር ቪው ዘ ሪፖርት ማድረግ እንችላለን። ይሄን ሪፖርቱን ሁሉንም ፕሪንት እያደረግንም ማየት እንችላለን። አጠቃላይ የኢምፖርቱን ፕሮግረስ እያንዳንዱን እንዴት እያንዳንዱ ያለፋቸውን ፌዞች ሰክሰስፉሊ እንዴት እንደሄደ የሚያሳይ ሪፖርት ነው። ስንጨርሰን ወይ ክሎዝ እንበለው። አሁን ኢምፖርት ያደረግነው ቴብል CTC ውስጥ እዚህ ጋር መምጣት አለበት። ሪፍሬሽ አድርገን ቼክ እናድርገው። እዚህ ጋር ሪፍሬሽ የሚለውን ክሊክ ማድረግ አለብን። ዘን ቴብሉን እንከፍታለን። አሁን በርዝ የሚል ቴብል ተጨምሯል ማለት ነው። እስኪ ይሄ በርዝ ቴብል መኖሩ ወይ መረጃ አለው ወይ የሚለውን እስኪ ኩዌሪ ክሬት እናድርግና እዚህ ላይ select all from በርዝ የሚል ኮማንድ እንጻፍና በዚህ መንገድ ቴብሉ መረጃ ካለው እኔ ኦኬ ይሄ ሁሉ መረጃ ያለው ቴብል ነው ማለት ነው። ኢምፖርት ያደረግነው ይሄ ሁሉ መረጃ ያለው በዚህ ቴብል ውስጥ ኒ መረጃዎች አሉ። እንግዲህ በቀላሉ በዚህ መንገድ ኢምፖርት ማድረግ እንችላለን። የተለያዩ ቴብሎችን ወይም መረጃዎችን ዴታዎችን ከተለያየ ዴታቤዝ ወይም ቴብል ፎርማት ወደዚህ ወዳለንበት SQL ሰርቨር ኢምፖርት ማድረግ እንችላለን ማለት ነው። ኤክስፖርት ለማድረግም በተመሳሳይ ዴታቤዛችን ላይ ራይት ክሊክ እናደርጋለን። then ታስክ የሚለው ሜኑ እንመርጣለን። ከዛ ኤክስፖርት የሚለውን ኤክስፖርት ዴታ የሚለው እዚህ ጋር ክሊክ እናደርጋለን ማለት ነው። እዚህ ዊዛርድ ላይ መጠን ኔክስት ነው ክሊክ የምናደርገው። ጀስት ኢንፎርሜሽን ነው። አሁን የት ነው ኤክስፖርት የምታደርጉት የሚል አማራጭ ይመጣልናል። ኤክስፖርት
እዚህ ጋር ስንመጣ ዴታ ሶርሳችን SQL ነው፣ ትክክል ነው። ሰርቨራችን ይሄ ነው። ኤክስፖርት የምናደርገው ዴታቤዝ ከዚህ ውስጥ ነው፣ ትክክል ነው። ሶርሳችንን ነው እየተናገረ ያለ። እዚሁ ያሉት መረጃዎች ነው፣ ትክክል ነው ማለት ነው። ኔክስት ነው የምንለው ዝም ብለን ሳንቀይር። ነገር ግን የት ነው ዴስቲኔሽናችንስ? ዴስቲኔሽን ማለት የምናስቀምጥበት ኤክስፖርት አድርገን የምናስቀምጥበትን ቦታ ነው። ለምሳሌ SQL ሰርቨር ነበር ግን የማስቀምጥበት ፎርማት ኤክሴል ይሁን ካልኩኝ ምን ማድረግ ይችላል? እዚህ ጋር መጥቼ ኤክሴልን መምረጥ እንችላለን ማለት ነው። ኤክሴል ከመጣን በኋላ ፓዙ የት ነው ማስቀመጥ የምትፈልገው? ዲስክቶፕ ላይ ነው፣ ማይ ዶክመንት ላይ ነው፣ ሲ ላይ ነው፣ ዲ ላይ ነው ኦር የት ነው የሚለውን ለምሳሌ ዶክመንት ይሁን ካልኩኝ ዶክመንት ፋይል ኔም ውስጥ ማን ነው ፋይል ኔም መስጠት አለብን። ለምሳሌ አሁን ኤክስፖርት ማድረግ የፈለኩት ኮርስን ከሆነ ኮርስ የሚል ፋይል ነው የሚሰጥና ኦፕን ነው ባለው ኮርስ ብለን ኔክስት ነው የምንለው። አሁን ኮፒ ዴታ ፍሮም ዋን ፎርማት ቱ አናዘር ኦኬ እንዳለ ኔክስት። አሁን ከዚህ ውስጥ ማን ነው ኮርስ የሚል ፋይል ኔም ነው የሰጠሁት አይደል? ስለዚህ ማን ነው ኤክስፖርት ማድረግ የፈለኩ ማለት ነው? ኮርስ ነው። ኮርስ መርጬ ኔክስት ስንጨርስ ኔክስት ፊኒሽ እንለዋለን። ኦኬ አሁን ኤክስፖርት ማድረግ ጀምሯል። የመጀመሪያው ፕሮግረስ ሰክሰስ ኦኬ ሁሉንም ሰክሰስ አድርጓል። አንድ ዋርኒንግ ኤኒዌይ ቶታሊ ሰክሰስፉል ነው። ክሎዝ እናድርገው። ኮርስ የሚባል እንግዲህ ኮርስ የሚባል ቴብል ኤክስፖርት አድርገናል ዶክመንት ላይ። ደንስቲ ቼክ እናድርገው። ፎልደሮችን እንክፈት። የት ላይ ነው? ዶክመንት ላይ ማይ ዶክመንት ላይ ሄደን ኮርስ ይሄው የመጀመሪያው በዚህ ሰዓት በአሁኑ 79 በዛሬ ቀን 2020 በዚህ ሰዓት በዚህ ደቂቃ ውስጥ አሁን ኤክስፖርት የሆነ ፋይል ይሄ ነው። ከፍተን ማየት እንችላለን። መረጃ አለ ካለው ነው እስኪ አብራን እነዚህ መረጃዎች ያለው ቴብል ነበር ማለት ነው ኤክስፖርት ያደረግነው። እንግዲህ በዚህ መንገድ በቀላሉ ቴብላችን ወይም ዴታዎችን ኤክስፖርት ማድረግ